ሰላም ሰላም እንደናችሁ ሚላ ነኝ። በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት ከሌላ ቦታ የተሰሩ ፕሮጀክቶችን እንዴት ወደ ራሳችን ሰርቨር ኢምፖርት አድርገን እንዴት ራን እናደርጋቸዋለን ነው። እና ስቴፕ ባይ ስቴፕ አሳያችኋለሁ፣ ተከታተሉ። እንደምታዩት እኔ ያወረድኩት ፕሮጀክት ያው ዴስክቶፕ ላይ ያስቀመጥኩት እሱን ኮፒ አድርገውና ሲ ድራይቭ ላይ ገብቼ ከዛ ዛምፕ የሚለው ፎልደር ውስጥ ገባና ኤችቲቲ ዶክስ የሚለው ፎልደር ውስጥ ገብቼ እዛ ውስጥ ያለውን ፕሮጀክት ፔስት አድርጋለሁ። እንደምታዩት ብዙ ፕሮጀክቶች አሉ። ኮፒው እስኪጨርስ ዛምፕ ሰርቨር ያልከፈታችሁ ክፈቱ። ዛምፕ ሰርቨር ላይ ረን እያደረግኩ ስለሆነ ዛምፕ ሰርቨሬን አክቲቭ ማድረግ አለብን። እንደምታዩት ኮፒ አድርጌ ጨርሻለሁ። እዛ ውስጥ እዬ ዳታቤዝ ፋይል እንፈልገውና የዳታቤዝ ኔሚን ስሙን ኮፒ አደርጋለሁ ማለት ነው። ምክንያቱም እዛ ዳታቤዙን ክሬት የምናደርገው ኖርማሊ ፕሮጀክት ስሙና የዳታቤዝ ፕሮጀክት ውስጥ ያለው ዳታቤዝ ኔም እና እዛ ክሬት የምናደርገው ተመሳሳይ መሆኑ ስላለበት ራሱን ከቻላችሁ መጻፍ፣ ካልሆነም ደግሞ ሪኔም የምትሉት እና ኮፒ ታደርጋላችሁ። አሁን ልክ እንደምታዩት ዛምፕ ሰርቨርን ረን አድርጌያለሁ፣ እየከፈተልኝ ነው። ዘን ኒው ብዬ ዳታቤዝ ክሬት አደርጋለሁ፣ ያው ኮፒ አደርጋለሁ። እዛ ዳታቤዝ ክሬት አደረግኩኝ ማለት ነው። ዳታቤዝ ክሬት ሆነ። ከዚህ በኋላ ኢምፖርት ነው የማደርገው። ኢምፖርት የምናደርግበት መንገድ ሶስት ሜትድ አለ። የመጀመሪያው ኖርማሊ እንደምታዩት ድረግ አድርጌ ኖርማሊ ስም ክሬት ያደረኩበት ላይ ድሮፕ አድርገዋለሁ። ሰክሰስ ስኪል እንጠብቀዋለን። ካንስል የምትለው ወደ ሰክሰስ ትቀየራለች። ይኸው ሰክሰስ ብሏል። ሁለተኛው ሜትር ደግሞ አሁን ኦልሬዲ ኤግዚስት እንዳይለን እናጠፋውና ያው ሶስቱ ሜትር ላሳይቱ ስለፈለኩኝ ነው። በዛውም እንዴት ዲሊት እንደሚደረግ ታያላችሁ። ዳታቤዝ እያያችሁ ነው። ዲሊት አድርጌ እንደገና አሁንም ዳታቤዝ ራሱን ክሬት አድርገውና ኔሙን ከዛ ሁለተኛው ሜትድ ኢምፖርት ደግሞ ኢምፖርት የምትለው ሄደር ላይ ሄደን ኢምፖርት እንልና ሄደን ኖርማሊ አሁንም ድረግ እናድርገዋለን ማለት ነው። እዛው ያለበት ቦታ ላይ
ሁለቱም ድረግ በማድረግ ድረግ ድሮፕ በማድረግ ነው ምን ዳታቤዝ ኢምፖርት የምናደርገው። ዲሊት ክሬት እያደረግን ስለሆነ ትንሽ ሊቆይብን ይችላል። የኛ ሁለተኛው ይህን ሜትድ ያው ያሳየዎቹ ያለሁት ያው በዛው ዳታቤዝ እንዴት ዲሊት ማድረግ እንችላለን የሚለውንም በዛውም ላሳየቱ ስለፈለግኩ እንጂ በአጭሩ ኖርማሊ ሶስቱም ፓርት ማሳየት ይችል ነበር። ግን እንደው ዲሊት እንዴት ዳታቤዛችንን የሚፈልገውን ዳታቤዝ እንዴት ከሰርቨሩ ላይ ዲሊት ማድረግ እንችላለን የሚለውንም ለማሳየት ስለፈለግኩኝ ነው። አዎ ሰክሰስ አድርጓል። እኛም ትንሽ ቆይቶብናል፣ ግን ሶስተኛው ሜትር ኖርማሊ ደግሞ ሶስተኛው ሜትድ ያው እዛው ኢምፖርት የሚለው ሄደር ላይ ሂድና እዛ ከሄድን በኋላ ቹዝ ፋይል የሚል አለ። ቹዝ ፋይል የሚለውን እንከዋለን። ከዛ ፋይል ያስመርጠናል። የኛ ፋይል የምንፈልገው ደግሞ ፕሮጀክት ኤችቲቲፒ ዶክስ፣ ከዛ ፕሮጀክት ኮፒ ያደረገው ፕሮጀክቱ፣ ከዛ ዳታቤዝ የሚለው ፎልደር ውስጥ ነው ያለው ፋይላችን። ከዛ ኮፒ እናደርገውና ኮንስትራክሽን ያረፍ የሚለው ፎልደር ውስጥ ማለት ነው። ፕሮጀክቱ እዛ ውስጥ ገብተን ዳታቤዝ ውስጥ እንገባና ዜና ያለው እዛ ፍንዳሉ እዛ ኢምፖርት ማድረግ ይጀምራል ማለት ነው። ራሱ እዛ ሙሉ ቴብሉን ኢምፖርት ሲያደርግልን ራሱ የሆነ ታች ሄደን ኢምፖርት እንገባለን። እናንተ የፈለጋችሁትን ሜተድ መጠቀም ትችላላችሁ። ቀለል የሚለው ግን ያው ድረግ ኤንድ ድሮፕ ነው። ቀለል የሚለው እሱ ሜተድ ተጠቀሙ ማለት ነው። አሁን ይኸው ሙሉ ያሉትን ውስጥ ያሉትን ቴብሎች እንዳለ ኢምፖርት አድርጓቸዋል። እንድልክ እንደምታዩት ነው። ጨረስን ማለት ነው። አሁን ፕሮጀክቱ ምን ይመስላል የሚለውን ነገር ረን ያደርገዋል። ሎካል ውስጥ እንልና የፕሮጀክት ኔም እናስገባለን።
ኮንስትራክሽን ያረፍ የሚለው ስሙን በስትክል ጻፍኩት ነው። ኖት ፎንድ ላይ አስተካክል እንደገና ረን አድርገው ስተስተክል ፕሮጀክቱ በስትክክል በጣም ይህን ነው እንግዲህ ኢምፖርት ያደረግነው ራሳችን ሰርቨር ይህንን ይመስላል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። እንግዲህ ቤተሰብ ካልሆናችሁ ቻናሉን ሰብስክራይብ ማድረግ ቤተሰብ ነው። ባይ ባይ።